ቅዳሜ ከሰዓታችን ቀጥሏል በኩሽና ሰዓታችን ላይ ነለ ነው እንግዲህ ሄሉላ ለመጀመሪያ ጊዜ ነው በኩሽና ሰዓት እዚ ስቱዲዮ ተገኝተሽ አይደለም እንደመጣሽ እግሪሽ ወደ ውጭ ነበር ውጭ ዛሬ ግን ደስ ሲል ነኝ እንደዚህ አልተበቀቀም አይደለ ወደሽዋል ይሄን በጣም መልካም አስቤዛው ሞላሽ ዴምኒ ጉደራለ እስቲውኒ ማን ዛሬ የመጣስ ካሳውቂና ወደ ለቱ ደሞ እናልፋለን እሺ ዛሬ ሼፍ አማን ከኛ ጋር መልካም ተወሰኑ ነገሮችን አብረን እንሰራለን መልካም በጣም ነው ከመጀመራችን በፊት ይሁን እሺ ካለችሁ ነገር ምን ስጋ ባጀምሩ አይኔን ያዛርጋለችና ሼፍ አማን እቺ አንተ ሽልማት ናት አይደል አው ሆቴል ሹ አፍሪካ ይላል አው 2016 ላይ ሚሊኒየም አዳራሽ የተደረገ ኮምፒቲሽን ነበር በሼፎች ዙሪያ እሺ እኔም በዛ ተሳታፊ ነበርኩኝ ካንቶኒዮ አሸናፊ እንጂ ቢዘገይም እንግዲህ ኮንግራም ለነ ስለዚህ ዛሬ ተሸላሚ ሼፍ ነው ማለት ነው ስለዚህ ምን ይዘህልን መጣህ ሼፍ አማን ዋናው ቤዝ አርገን ምን ሰራው በድንችና ብሮኮሊ ነው ሲዝናል ናቸው ከኮስትም አንጻር በጣም ርካሽ ናቸው አሁን ላይ በጊዜው እና ያንን ቤዝ አርገን ሁለት ከብሮኮሊ ሁለት አይነት ምግብ ከድንች ሁለት አይነት ምግብ በቀላሉ ቤት ውስጥ የሚሰሩ ነገሮችን እንሞክራለን ማለት ነው። መጀመሪያም ጀምሮ በብሮኮሊ ሳላድ ነው። መጀመሪያ ቦል ከተገባችን እናዘጋጃለን። እቺን ብሮኮሊዋን እዚህ ውስጥ እንከታታለን። ብሮኮሊዋ የተቀቀለች ናት ሼፍ? ብላንች ነው የተደረገችው። ሶ በፈላው 1 ደቂቃ እስከ 3 ደቂቃም ይፈጃል። ገንፈል ማለት ነው። ገንፈል ብሮኮሊውን እዚህ ውስጥ እንከታታለን ማለት ነው። እዚህ ጋር ጁሊያን ያረግነው ሽንኩርት አለ በተለምዶ ሽሪሚሪ ነው ሽሪሚሪ ተወሰነ ቃሪያ እዚህ ውስጥ እንጨምርበታለን ማንጎ ቲማቲም ነው እስከዛ ድረስ ባዘጋጀስ እሺ ሼፍ አይሻል እሺ ቲማቲም እንጨምርበታለን ብሮኮሊ ሳላዳችን ላይ ማለት ነው እሺ ድሬሲንጉን ለዚህ ለሳላዱ እናረጋለን ሁለት የሾርባ ማንኪያ ዘይት ቆንዶ በርበሪ ትንሽ ቆንዶ በርበሪ ጨው ትንሽ ነጭ ሽንኩርት ከዘይት ጋር ተቀላቅሎ ማለት ነው ትንሽ ነጭ ሽንኩርት አጨቶ ትንሽ ለጥሶ ማንካ ትንሽ ቺሊ ፍሌክስ ይሄ ሚጥሚጣ ሆኖ ይሄ ሚጥሚጣው የደቀቀ ነው ይሄ ቺሊ ፍሌክሱ ደግሞ ያልደቀቀ ክራሽ ነው ሽርክት ይሆናል ማለት ነው አንድ ላይ እናደባልቃቸዋለን ማለት ነው ካለርፉል የሆነ ነው ዋው አረንጓዴ ቢጫ ቀይ አዎ አረንጓዴ ቢጫ ቀይ አዎ አዎ መልክት ነው አረንጓዴ ቢጫ ቀይ ዋው ሌማን ይቀርዋል ሌማን አንተ ውሃ ያለው እንትን ነው ይሄ ነው የሚያገኘው እንዴ አዎ አዎ ያ ሼፍነት ከምርጫም ይጀምራል ይሄ ያዋር ነው ነው ዋው ልክ እንደ ቺቶን ተሰራው ማለት ነው አ እንደ ድሬሲንግ ነው አ ያዋር ነው እዚህ ውስጥ እንከተዋለን ማለት ነው ሰላጣችን ደረሰ ማለት ነው አንድ ምግብ ዩኒ ያድረሰ አለቀ አይደለ ወደ ሁለተኛው ነው እናልፈ ማለት ነው መልካም ወደ ሁለተኛው ስናልፍ የሁለተኛውን ምን ሰራው ባርቢኪው ቬጀቴብል ስኩዌር ነው ምን ሰራው ማለት ባባባ ጎመኑ ማለት ባባባ ጎመኑ ሆኖ በሚክስድ ቬጅቴብሎች እኔ ከትፋለሁ እሺ የሚያናስተካከል እና ተስተካከለ መጥበሻውን እዚህ ጋር ለኩሰና ስለዚህ አንድ ይሄንን አንድ ቲማቲም አንድ ሽንኩርት ያረግነው ምን ከጣ እንደዛ ነው የምናረገው በአብዛኛው በስጋ በመናምን የተለመደው አይደል እንደዚህ አይነት ነገር አሁን ኖርማሊ ደግሞ ሰዓቱ የጾም ሰዓት ስለሆነ ኖርማሊ ባርቢኪው ሲያምራ እንደዚህ መልክ ብንሰራው አሪፍ ነው ለጾም ለጤናም ቀለል ያለ ምግብ እኮ ነው ቀለል ለዚህ መሰካት እንጀምር ሼፍ እንችላለን ዮኒ ናብሽኒ ሽንኩርቱን እናረጋለን ከዛ ብሮኮሊውን እናረጋለን ብሮኮሊ ከዛ ቲማቲም ከዚህ ቀለም ተከተሉ እንደዛ ነው እንደዚህ ነው ከዚህ በኋላ አዎ ፕላን አርጋለሁ ጨረስኩ ማለት ነው አንድ ባሩ አንድ ጋይ በዛው ቀደም ተከተል አንድ ከላይ ብሮኮሊ መጨረሻው ማሳረጋው እስኪውኒ ሰዓቱ እንዲችለው እስቲ ጥሩ ይደሻል ዘ ካለር ኦፍ ማይ ላቭ ይለዋል ፈረንጅ አይክ ፕላንት ይገባል ከዛ ማሳረጋው ብሮኮሊ ታንሽ ወቱ ዮኒ ነው መጥቶልሻል ወቱ አይን ነው የሚበል አይን ነው የሚበል አይን ነው የሚበል ወነት ዘይቴን መጥበሻ ላይ አግላለሁ እሺ የጾም ምን እየሰራ ነው ማለት ነው ባርቢኪው ባርቢኪው ሚክስድ ቬጅቴብል ነው ማለት ነው መጥበሻ ይግላል ኦሬዲ አባራ ባርቢኪው ማለት ነው
እንዴት ነው አይምሩ? ዋው እኔ በስጋ ብቻ ነው ይመስለኝ ይሄ ነገር የሚሰራኝ። የተለመደው በዛ ስለሆነ አይደል? በስጋ በዶሮ ነው የተለመደው እንደዛ። ሄ አናዘር ዘ ካረል ኦፍ ማይ ላይፍ። ይሄ የተጠበሰ ሞር ፍሌቨርፉል እንዲሆንልን just crushed garlic የተላጠነ ነጭ ሽንኩርት እንዳምጣዋለን ማታ እናረጋትና ከተተን አረጋግበታለን። ሁለት ካረግነው በ ሮዝመሪ ኦ ሱበጣ ሮዝመሪ በሰሊና ኦኬ ነው በጣ ይገርም እኮ የሮዝመሪ ፓወር ይገርመኛል። ከዛ ዝግ ባለ ሰዓት እናበስላታለን። ሲበስል ብረሽድ እናረጋዋለን። ይሄን ብሮኮሊ በልቻላቅም ጉዴ ነው አትወድም? በልቻላቅ ይሄን ትወደዋለህ? ሞክሯል። ኤግፕላንቱ ግን ገንፈል ተደርጎ ነው እሱ ወይስ በጥሬ ነው? ምን ካሮቱ ብላንች እናረጋዋለን። ገንፈል ካቻፕ እዚች ጋር አዘጋጅተናል። ይሄን ካቻፓችን ላይ እዚህ ጋር ሆት ሶስ አዘጋጅተናል። ሆት ሶስ እናደርግበታለን። ትንሽ የሶያ ሶስ እኛ በተፈጥሮ የሚያቃጥር ነገር ስለምንኖር ትንሽ የሚጥሚጣ ሳይበዛ ማለት ነው። ይሄ ገልበጥ ወይስ የሆነ ገልበጥ ግሎት ትንሽ ቆንዶ በርበሬ እናደርጋለን። ቆንዶ በርበሬ ትንሽ ሽታ እውነትም ተቀየረ። ሽታ ቆንዶ ትንሽ የጨው ትንሽ የነጭ ሽንኩርት እዚህ ጋር መሸወድ የሌለብን ሶያ ሶስ ካደረግን ጫውን ስናደርግ መጠንቀቅ መቻል አለብን። ሶያ ሶስ በተፈጥሮ ጫውማ ስለሆነ ጫውና ሶያ ሶስ ስንጠቀም እይ ከግምት ውስጥ ከተን ነው ጫው እንዳይበዛብን። የጠፋ ነው እንዴት? አይ ልክ ነው ቆንጆ በሁሉም በኩል ቢበስል ቆንጆ ያገላበጥ ተመስሎ ነው። ኦልሞስት ካስ ቢበዛ 10 ደቂቃ እንደምታየው እየበሰለ ነው። እንደዚህ ከተደረገ በኋላ እንገለብጠው ማለት ትንሽ ዞር ሆሶሱ ሆሶያ ሶሱ ይሄ ስኳርነት ስላለው በጣም ያረና እንትን ይበላሽ ብዙ መቆየት የለብንም። ላዝሯ እንደዚህ አቀራረባችን እንደዚህ ነው እናረግ። በቃ አራቱ ይሄን እሺ ሰላና ተስተካከለ ተስተካከለ ደረሰ። ገቡ አቤት አቀራረብ አንዴ ምነካሽ ታዲያስ ቼ ተዚህ ቸሮዝ ምን ባሽ ፐርስሊ እዚች ጋር አለች። በተን በተን እሺ አብሮ የሚበላ ነገር አለ ወይስ? አዎ አብሮ ቀደም መጀመሪያ ላይ ስንገባ ይሰራ ነው ማንጎ በብሮኮሊ ሳላድ አለ። ይሄንን መሃል ላይ ለላ በጣም እንትንሽን አይቶታል አፕዴት እንደነካው ነው። አዎ ሼፍ አማን ሰክናለሁ ለማሳመር። አዎ ኖርማሊ ስንበላ ክራንቺ ነገር እንዲኖር እህ ለውዝ ለውዝ ትንሽ ከረን ቀርዋል። እንግዲህ ሼፍ አማን በጥሩ ሁኔታ አቀረበ። እንከስክሷ አይደለም ያሳደርሷል። ያሳ ከደረሰ ምንም ማረጋ አይቻለም። እኔ ቅድም ለአማን የነገር ብሮኮሊ ቀምሻላቅም ብያለሁ። እስቲ ቀመሰውና ከዚህ ዛሬ ሞክራ ደም ተበላለ ብያሰዋ። እኔ ከብሮኮሊ ነው መጀመሪያው ነው። ታምር ነው ብሮኮሊ እንደዚህ ነው እንዴ? ቆንጆ ነው። ቆንጆ ነው። እኔ ወዳለሁ ብሮኮሊ ተወጃለሽ። ብሮኮሊ ሳላድ ስፓይሲ ነው እንደታለ። አዎ ምን ጣል አድርግ በመሰለሽ? ማንጎ አሪፍ ነው። ብሮኮሊውን በማንጎ ሞክሮ ብሮኮሊ ያዝ ሲያደርግሽ ማንጎ ቶማቶ ይገርማችኋል።
ሽሉ ላይ እንዴ ነው አባባ ጎመን እንዴ ታገኘ እንዴ እኔ መጀመሪያ ነው ለሼፍ ነግረው ያለው በጣም ወድጃለሁ በጣም ለጠጠምኩት የኦነት ምርጥ ነው በቀደም እንዳልሽ ነው ደሞ ጤናማ አይደለ ለጤናማ ቅባት የለበት ነው ቆንጆ ነው ቆንጆ ነው በጣም ምርጥ አሁን ከምግብ በኋላ መቼም አያስፈልጋል አይደለም እህ ከምንድን ነው የተሰራው እሄ ቤት ውስጥ በቀላሉ የምናዘጋጀው ነገር ነው ጅንጅብል እሱን ፈሽተን አቀዝቅዘን ቤታችን ውስጥ መጠቀም እንችላለን በቀላሉ ማለት ነው። ከዛ ከላይም ጣል የምትደረግ ነገር ደግሞ አለች። ከላይ ደግሞ ለፍሌቨሩ ቆንጆ እንዲሆንልን ናና ከላይ እናረግባታለን። ጣል አርገው ፓራሹት ፓራሹት እሺ። ስቲኔ ጤናችን አሁን የሚባለው ትክክለኛ የጤና ስለሆነ ይሄኛው እውነት ነው። አቤት ከፈለግን ደግሞ ማር ብንጨምርበት አይደል? ማር ደግሞ እናረጋግጥ። በድንች ወደምንሰራው ምግብ ስንገባ የተፈጨ ድንች በቱና አሃ ጠብስ መጥበስ ነው ጠብሰን እናዘጋጃለን ማለት ነው። ድንቻችንን ልጠናል ይላጥነው ድንች በደንብ እንዲደቅልን በዚህ በግሬተር ደክሱ። በጣም መጠንቀቅ ይፈልጋል አይደል እሱ ነገር ሼፍ? አዎ መጠንቀቅ ያስፈልጋል። ሊያልቃ አካባቢ ድንቹ እጅህን ጥፍርሽንም ሊቆርጠው ይችላል። ግን እቺ በቀላሉ ማግኘት እንችላለን አይ ይሄ በቀላሉ እዚህ ጋር ቤታችን ውስጥ ማዘጋጀት እንችላለን ማለት ነው። ይሄን እስኪ እንከተዋለን። ከሚጠበስ መስሎኝ ነበር እኮ ይሄኛው ሼፍ። አዎ እንጠብሰዋለን። መጀመሪያ ግን እነዚህ ያልኳቸው ውዶች አደባልቀን ቱና ቱና ይሄው እዚች ጋር ቱና እናረግባታለን። ይኸውላችሁ ትንሽ ይሄ ሽንኩርት ሳይበዛ የተከተፈ ደቆ የተከተፈ ሽንኩርት ብሬድ ክራምብ እናረጋለን። የዳቦ የተፈጨ ዳቦ ደርቆ የተፈጨ ይሄ ዳቦ ደርቆ ሲፈጭ ማለት ነው። ጫው ይሁን የጨውና ቀጥሎ ቁንጥጫ ስለሚችል አታረጋግጥ ይሁን ጫው በቁንጥጫ ይችላል ስለና እንደዛ ነው። ቁንጥጫ ስንት ቁንጥጫ አላርኩ 3 አይበቃ 3 እንዴ ይስገምት ትንሽ የነጭ ሽንኩርት ቃሪያውን ፍሬውን እናወጣና በደቃቁ ነው የሚከተፈው በደቃቁ ቃሪያ ነው ቃሪያ አረግንበት ትንሽ ፐርስሊ እናረግበታለን ማለት ነው። ፐርስሊ ደቀቀ አርገናል። አሁን የጾም ሰዓት ስለሆነ ያለን ቁላልን መስራት እንችላለን። እንቁላልን ማድረግም መስራት እንችላለን። በጣም ጥሩ እናደቀዋለን አንድ ላይ እናደባልቀዋለን። አይሄው ይሄ ቃሪያ ሳገባበት በጣም በቀላሉ ሁሉን ነገር ስለሚይዝ ለልጆችም ቆንጆ ቃሪያና አጥታ በደንብ እንዲደቅልን ይሁን። ኦሬዲ እጄ ንጹህ ነው እንዲያያዝ ነው በእጄ ገባው እንደበሶ በሉ እንደበሶ እንደ ጭብጦ ጭብጦ በሶ እናረጋለን። ዘይታችንን እናግላለን ማለት ነው። ዘይታችንም እየጋለ ነው። አሁን ይሄንን ያደባለቅነውን ውህድ ቅርጽ ቅርጽ እየሰጠን እንደዚህ ያረጋን ተለያየ አይነት ቅርጽ መስጠት እንችላለን ማለት ነው። ዋናው ነገር ወቅታዊ የሆኑ ምግቦችን ርካሽ ስለሚሆኑ እነሱን ገሶ መጠቀም በተለያየ መልኩ መጠቀም ነው ዋናው ነገር አይደለም። ዋናው ነገር እሱ ነው። ስለዚህ መጥበስ እንጀምር ታዲያ ወይስ ከዛ እንጀምር? እኔ ያዘጋጃለሁ ይግባል ነው ስከባ እሺ። ዘይቱን ግን ተጠንቀቅ። እሺ አራቅ ተብሎ አራቅ ተብሎ ነው። ዘይት እንዳይመጥብን ይሁን ይሄ ዘይቱን ማለት እሳቱን አይ ትንሽ መጨመር ቶሎ ቶሎ እየበሰለ እንዲወጣ ምንድነው እዚህ ጋር ነው የተቀቀለ ስለሆነ እሳት በበዛ ቁጥር ሳይበስል በርን ያረግብናል። እሳት ሳይንሰው ደግሞ ዘይት ይመጥብናል። ያመጣጠነ መጠቀም መቻል አለብን። ለዚህ ይሁን እዚህ ጋር ይሄንን ቼክ ታረግብኛለህ። እሺ ይሄኛው እስከሚደርስ ድረስ እኛ ሌላ በድንች ሁለተኛ ምግብ እንሰራለን። ይሁን ይሄንን ልጭልኛለሽ። እኔ እነዚህን ካሮትና ቀይ ስሩን ግሬት አረጋለሁ ማለት ቀይ ስሩን ምንም አንቀቅለውም። ኦሬዲ ልጠን ብቻ እናዘጋጃለን። ምንም መቀቀል አይጠበቅም። ይሄ እንዳልከው ስሎ ፈረ ትንሽ አለ ስለሆነ ትንሽ ጊዜ ወስደ ሌላው ከለሩን ወደኋላ
ቆንጆ ነው ይሁን ወደ መሃል ብታረገው ደሞ ወደ መሃል አርገው አዎ ወደ መሃል ብታረገው ሞር ይወስልላ እሳት ወደ ዳር ስለማያገኘው ልክ ነው እሺ ካሮት አርገናል ቀይ ስር አርገናል አሁን ደሞ ድንቹን ነው እነዚህ ሶስት ነገሮች አንድ ላይ ግሬት እናረጋቸዋለን እነዚህን ግሬት ያረግናቸው ነገሮች ደረሰልኝ አዴ ሸጋ ይሆነ ቆንጆ አርገናል ተደስተናል እሺ እናመሰግናለን ትንሽ የቆንዶ በርበሬ እናረግበታለን ትንሽ የጨው ትንሽ የሚጥሚጣ ከነዚህ ሲዝን ካረግን በኋላ እነዚህ ነገሮች አንድ ላይ እናደባልቀዋለን እነዚህን ውህዶችን አዋህደናቸዋል ይሁንዬ ትንሽ የዘይት እዚች ላይ ታረግልኛለህ ሁለት ሶስት የሾርባ ማንኪያ ታረግልኛለህ እዚህኛው ላይ እንቁላል እንጨምርበታለን ማለት ነው ሁለት እንቁላል እናረግበታለን በደንብ አድርገን እናዋህደዋለን ሰይቱ ማጋሉን ቼክ እናረጋለን እንደ ቂጣ ነው የሚጋገረው ማለት ነው እንደ ቂጣ ማለት ነው ልክ እንደ ኦምሌት እንደሚባል ኦምሌት እንደ ፓንኬክ ምናምን እንደ ፓንኬክ ከዛ ይሄንን አሁን እንቁላሉ ግን ቢያዝም ያግዛዋል ማለት ነው ቢያዝ ያግዛዋል ጣዕምም ይጨምርለት ነው ለጾመኛ የባዶን መስራት ይቻላል አይደል አዎ ባዶን መስራት ይቻላል ወይ እንቁላል ለማይበላ ሰው አዎ አቅም እንዲኖረው ቶሎ አንገለብጥ ነው ስለዚህ ምን በድንች ምን ሰራ አንደኛው ኮኬት በቱና ሁለተኛው ደግሞ ፍሪታታ እንደ እንቁላል በእንቁላል አድርገን ድንቹን ሰራን ሁለት አይነት ሰራን ማለት ነው ባንኩ አይ እንዴት እንደሚገለበጥ ለማየት ነው በጣም የሚቆቆት ተዘጋጅታችሁ አዎ ለመገበብ አይ እሱ ነው በጉጉት መጠበቀው የኔ ቁርስ ነው እህ ላይ ሉላን ኦሬዲ ቀብቼላታለሁ አይደለም ይሄን አንተ ይሰራለህ አዎ ና ገለባ በጡልዮ ምንም ቢሆን ዋው ማገሪ ወሰለ ስለሆነ ኦልሞስት እየደረሰ ነው ብዙ ነገር አሁን እነዚህ ቬጅቴብሎች ላይ ውስጣቸው ያሉት ኒውትሪየንቶች በቀላሉ ለይድ ስለሚችል በደንብ ባናበስላቸው ተስባይል በጣም ተስባይል በጣም ሲበስል ይጣፋል አይደል እስቲ ብራቮ አሁን ቀረም መቅመሳው ትኩሱ ትኩሱ አድርግልኝ ዮኒ ትኩሱ ቴስት አድርጉኝ እሺ ላይ ውይ ሳላስተናግድሽ ናረ ግዴ ራሴን አስተናግዳለሁ ሳላስተናግድሽ እስቲ አራንተ ነው የጠበቅኩ ነው አንተ ጀምር አደ እንዴ ጀምር እስቲ ጀይ አሳውሉ ነው የሚመስለው አይደለ እሱ አሳራሽ ያው ቱናም ስለአለ ጣሙ ላይ ነው እሺ ለልጆች የሚቀጥለው ቀን ምግባቸው ይሄ ነው በቃ አይደለ እሱ ነው ሳስበው የነበረው ጣሙ ቆንጆ ነው አሳሳ የሚል ነገር አለ እንዴት ነው? አትክልት ቂጣ ቆንጆ ነው? በጣም እንትን ነው ያዝ ያረጋል ጣሙ በጣም ልዩ ነው ዘይት ያልበዛበት ነው ለላየው ፈልጋችሁ አልቀመሽ ቀምሰዋል አይ በጣም ጥሙ ነው ቃል በጣም ቆንጆ ነው በእውነት በጣም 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 ቆንጆ ነው ደግሞ በትኩስ ለበላሁት መስለኝ የበለጠ አሪፍ ነው በጣም ቆንጆ ነው ዘይት ያልበዛበት ምን ያልበዛበት ፐርፌክት ነው በጣም ደስ ለላይ ወድሻል በጣም እሺ ሼፍ ቆንጆ ምግብ ነበር ምንም ጥያቄ የለውም አይደል ዮኒ ይሄን የመሰለ ምግብ ታዲያ የት ነው የምናገኘው አዲስ አበባ አዲስ ስቴድ የማጠገብ እዚህ 24 ጋር ማለት 24 ጋር ጁስ ታይም በርገር እና ጁስ አለ ጁስ ቤት አለ እዛ መታችሁ እዚህ ጋር ያያችሁትን ነገር በሙሉ ማግኘት ትችላላችሁ መልካም
እስካሁን የሰራናቸው ምግቦች እንዳየሁ ይሆኒ በቀላሉ ገስተን ቤታችን ማብሰል የምንችለው በአንድ ነገር ለምሳሌ በድንች ሁለት አይነት ምግብ አይተናል በአበባ ጎመንም እንደዛው ስለዚህ በቀላሉ ቤታችን አብስለን መብላት የምንችለው ምግብ ነው በተጨማሪም ደግሞ ሼፍ ጁስ ቤት ሄደን ማግኘት እንችላለን እውነት ነው መልካም እንግዲህ ይሄንን ይመስላል አብራችሁ ስለነበራችሁን በጣም እናመሰግናለን ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ አብራችሁ ቆዩ